ያገኘናቸው ውጤቶች በተሻለ ሁኔታ እንዳይሄድ የሚያደርጉ ተግዳሮቶችም ነበሩ። ግብር ከፋዩ በግብር ምንነት አጠቃላይ የግብር ጽንሰ ሐሳብ በሁሉም ደረጃ ላይ ግብር ከፋዮች እንዲሁም ባላቸው ደረጃ እና የግብር ተበክ ግዴታዎች እንዲወጡ የሕግ ማዕቀፍ የግብር አወሳሰን ዘዴ በየደረጃው ያሉ ግብር ከፋዮች የሚታዩ ችግሮች እና መፍትሄዎቻቸው የቀን ገቢ ጥናት እንዴት እንደተጠና ለነጋዴውና ለህብረተሰቡ ለአጋር አካላት ግልጽ የማድረግ ስራ ተሰርቷል። ለገቤት በሰፈርና በህትመት ውጤቶች በተለያዩ ርዕሶች ላይ ግንዛቤ ለመስጠት ተሞክሯል። የገቢ አሰባሰብ ስራችንን በተመለከተ የኪራይ ገቢ ግብር፣ የንግድ ስራ ገቢ ግብር በሁሉም ደረጃ ያሉ ግብር ከፋዮች ገቢ ባሉበት ድረስ በመሄድ መሰብሰብ ተችሏል። ውዝብ ግብር ያለባቸውን ተከታትሎ የማስከፈል፣ የእርሻ ስራ ገቢ ግብር፣ የገጠር መሬት መጠቀሚያ መሰብሰቢያ ደረሰ የማሰራጨትና የተሰበሰበን ገቢ በማስገባት የእርሻ ኢንቨስተሮችን የመሬት መጠቀሚያ ክፍያ ተከታትሎ ማስከፈል፣ የተርኖቨር ታክስ የሚመለከታቸውን በወቅቱ ጥናት በማድረግ ገቢ ወስኖ በመስጠትና በመሰብሰብ የግል ድርጅት ሰራተኞች የተቀጠሩትን ከ30% ከግብር ከፋዮች ላይ እንዲቀነስ ተደርጓል። ግን ግብር ከፋዩ ያው እንደሰማችሁት ዓርብ ዕለት እንደሰማችሁት ህጉ ላይ ተቀነሰልን እያላል አቤቱታችን እየተደመጠ አይደለም እያለ ሄዶ እዛ አልተቀነሰልንም አሁ ልክ እንዳልተቀነሰልን እየሆነ ይመስላል። ዓርብ ዕለት የንግድ እንትን ላይ በትክክል ስለነበረ ነው። በቀበሌ አምጥተን ደግሞ በኋላ ሌላ ጊዜ እንነጋገራለን። ግብር ከፋዩ በሚኒ ሚዲያ በማድረግ በር ከበር በመሄድ ግንዛቤ እንዲይዝ የመክፈያ ቀንን ማሳወቅና ማስገንዘብ፣ ግብር ባይከፍል የሚመጣበት አስተዳደራዊና የወንጀል ቅጣቶችን የሚያጋልጥ መሆኑን፣ አካባቢ ወይም ቦታ ግብር አሰባሰቡ በተቀላጠፈ መጠን እንዲሰበሰብ መደረጉ ግብር ከፋዩን አግዘነዋል፣ ደግፈነዋል እያለ ነው። ለደረጃ ለግብር ከፋዩ ሂሳብ መዝገብ ባለመያዛቸው ቅጣት ውስጥ እንዳይገቡ የግንዛቤ ስራ ተሰርቷል። የግብር አቤቱታና ቅሬታ አቀራረብ ላይ ለማስረዳት በአሳማኝ ምክንያት ያላቸውን የእርሻ ስራ ገቢ ግብር ከገጠር መጠቀሚያ እስካሁን የተሰበሰበው 2,154,300 ወፍጮ የተሰበሰበ ከማዕድን የተሰበሰበ 24,800,000 ነው እንሰበስባለን ተብሎ የታቀደ። አሁን የተሰበሰበ 25,030,380 ነው፣ የግንቦትና የሰኔን ሳይጨምር የስራ ግብር በየወለለ ገንዘቡ ተቆርጦ ከመንግስት ግላ ገቢ ሆነ። ከማን ምን እንደተቆረጠ ስላልታወቀ እኛ ጋር ስላልገባ ነው እዚህ ጋር እንትን ማንለው በመረጃ ደረጃ ያልያዝ ነው። ከላይ እንግዲህ የተገለጹ ተግባራት በመከናወናቸው የመጣ ለውጥ ምንድን ነው ስንል ገቢ በሁሉም ለማስከፈል የተሞከረበት ሁኔታ አለ። 95% ካለ ቅጣት ነው የተከፈለ። 3 ወሩ ቅጣት ካለ ቅጣት ነው ግብሩ እየተከፈለ ያለ። የሂሳብ መዝገብ የሚይዙ የሚገደዱ ግብር ከፋዮች ሂሳብ መዝገብ መያዝ መጀመራቸው እንዲህ አንድ ለውጥ ነው የያዝ ነው። የሽያጭ መመዝገቢያ መሳሪያ መግዛት የሚገባቸው እንግዲህ ብዙ ጊዜ ከእነሱ ጋር ተወያይተን ወደ ቅጣት አልገባንም። አሁን እነሱም መያዝ ጀምረዋል። የቤት ኪራይ ላይ 83 አለ። ሁሉም የድርጅት ናቸው። ወፍጮ 46 አለ።
ደረጃ ሀሌታ ውሃ እንደ ላይ ሁለት አለ፣ ደረጃ ለ 50 አለ፣ ደረጃ አመር ውሃ 168 አለ። እንደ ወንድ ላይ 349 ግብር ከፋዮች አሉ፣ ገደብን ጨምሮ ማለት ነው። ገደብን ስላለየ ነው እንደ ወንድ አድርገ ነው። አንድ ጋለ መኖሪያ ቤት ላይ 7 አለ፣ ወፍጮ ላይ 24 አለ። ደረጃ ንግድ ስራ ግብር ላይ ስንሄድ ደረጃ ሀሌታ ውሃ 6 አለ፣ ደረጃ ለ 89 አለ፣ ደረጃ አምሮዋ 200 በቆጠበ መልኩ አገልግሎታችንን እዛው ባለበት ቦታ ላይ ተደራሽ አድርገን በአጭር ጊዜ ግብሩን ለመሰብሰብ እንደታሰበ መወሰድ መቻል አለበት። ሌላው አጋር አካላት እንዲጫወት እያንዳንዱ ህብረተሰብ አካል ወይም እዚህ የተጠራችሁ ለመድረኩ የተጠራችሁ ሰዎች ኃላፊነት አለባችሁ። ሁሉም ሰው ከሌ ከሌ ሳይባል እዚህ የመጣችሁ ከየ አደረጃጀት የመጣችሁ ስለሆነ የሚፈልግባችሁ ሚና ከግብሩ አኳያ የሚፈልግባችሁ ሚና እንድትጫወቱ እንደሆነ ይህን ዓላማ ያነገበ እንደሆነ መወሰድ መቻል አለበት። ግባችን የግብርን የማስከፈል ባህልን እጅግ በየአመቱ እያሳደግ መር ነው ትልቁ ነገር። የመጀመሪያ ትልቁ ግባችን የግብር የመክፈል ባህላችንን የማሳደግ ስራ ነው። በሶስት ቀን በንቅናቄ ግብራችን ማስከፈል ነው። ሌላው አመራሩን ፈጻሚ የራሱ ሚና እንዲጫወት እንደሆነ ቅድም ከዓላማውም ከግቡም አኳያ የተቀመጠ እንደሆነ ይወሰድ። ግባት ወስደን አስተካክለን እንድንገባበት የሚስተዋሉ በተቋሙ ላይ የሚስተዋሉ የምታዩቸው የመልካም አስተዳደር ችግር ናቸው። ግብር በምንሰበስብበት ሰዓት ይሄን ተቋሙ ቢያስተካክል ብላችሁ የምታስቡትን ነገር ማንኛውም ነገር ሀሳብ አንስታችሁ እንድንወያይ እንፈልጋለን። ሲደመር በግብር ከፋዩ የሚስተዋሉ ችግሮች እኛም እናንተም በጋራ የምናስተካክላቸው በግብር ከፋዮች የሚስተዋሉ ችግሮች ምንድን ናቸው ብለን እነዚህም መሰረታዊ ነገር የመልካም አስተዳደር ችግር ቀጣይ ግብራችን እንዳንሰበስብ እንቅፋት ሊሆኑ የሚችሉ የመልካም አስተዳደር ችግሮች ምንድን ናቸው የሚስተዋሉ ከዚህ ቀደም ካየናቸው ከታዘብናቸው ችግሮች አኳያ ሰፋ ብሎ ቢነሱና ብንወያይባቸው የሚል ነገር አለ። የሆነው ሀሳብ በቀጣይ ከሐምሌ 1 እስከ ሐምሌ 3 በሶስት ቀናት ውስጥ እንዴት አድርገን ግብር እንሰብስብ፣ እንዴት አድርገን እንቀናጅ፣ ተቋሙ የሚመለከተው አጋር አካላት እና የግብር ከፋዩ እንዴት አድርገን በሶስት ቀናት ውስጥ ግብር መሰብሰብ እንችላለን፣ ተቋሙ ምን ይስራ፣ ግብር ከፋይ ውስጥ ምን ያድርግ የሚለውን ነገር ሀሳብ ተነስቶበት ብንወያይ ከእናንተ እንዲህ አድርገን ብንሰበስብ የሚለው ነገር እዛው መሬት ላይ ያላችሁ እናንተ ስለሆናችሁ በዚህ አግባብ አድርገን በሶስት ቀን ውስጥ ልናጠናቀቅ እንችላለን በሚል የሚነሱ ሀሳቦችን የጋራ አድርገን ተወያይተን የምክክር መድረክ ነው ትልቁ ነገር የዚህ የጠራናችሁ። ምናልባት አሁንም ወደፊት መቀረፍ ያለበትና አምና ላይ 2009 ላይም ሆነን ስናነሳው የነበረው እንትን እዚህ መስሪያ ቤት ላይ በተለይ በቁርጥ ግብር አሰባሰብ ወቅት ላይ ተየቀበሌ የተወከሉ ነጋዴዎችን ነጋዴው ማህበረሰብ ግብር ወስቶብናል ብሎ በሚል ወቅት የሚሰጠው ጠቆማ እኔ አሁን አየለ ከበደ ላሉ ይችላሉ የባለሙያዎች ላይ ነገር ይችላል የእናንተው ተወካዮች ባሉበት የተጠና የእናንተው ተወካዮች የሰጡን መረጃ ነው የሚል ሀሳብ ስጣል። በአብዛኛው እኒህ ተወካዮቻችሁ ለትዝብት የተቀመጡ እንጂ የእኛ የራሳችን መረጃ አለን ብሎ ትምህርት ሰጥቷል። እንዲህ ነው መሆን ያለበት ባለሙያው እነገሌ ነጋዴዎች ናቸው የተሰጠው ነጋዴ ነው እዚያ የተወከለው ነጋዴ ነው እንደዚህ ያደረገ ከማለት ይልቅ ትክክል ነው ትክክል አይደለም ብለው እንዲታዘቡን የተቀመጡ እንጂ እኛ በአንድም በሌላም እየሄድን የራሳችን መረጃ አለን። ስለዚህ እነሱ ጋር ግንኙነት የሚል እንትን ግንኙነት የለም የሚል ባለሙያ መፈጠር አለበት። እኔ ከሚገርማችሁ ሁለተኛው ላይም የመጀመሪያው ላይም አጥኝ እንትን ነበርኩ በቀበሌ እንትን ተመርጬ አሁን ደግሞ በነጋዴዎች ተወክዬ ባለፈው 2009 ላይ ቁርጥ ግብር አጥኝ ነበርኩ እና ሰው መቼም አሁን ባህል ያደረግ ነው ሰው ለሰው ድራፍት ብትገዛለት ሻይ ብትገዛለት ነው የሚሻለው እንጂ በካርን የሚገባ ነገር ከአምስት ብር ያነሰ አምስት ብር ካርን ሊገባ አይወድም ሰዋችን። አስር ብር ብጠልበትም ማንሳት ይቻላል። ለወላዶች አሁን እኛ አስር አስር በጤና ጣቢያ እናወጣለን። ካርን የሚገባ ነገር ሰው ይቆጨዋል። ስለዚህ ትክክለኛ እንኳ
የንግድ ግብር ያገኛል ብለን የወሰነውን እንትን እዚህ ሲመጣ ምን እናርግኛ? የተወከለው ነጋዴ እኮ የሰጠን መረጃ ነው እየተባለ በተለይ በማህበራዊ ኑሮ እኔ ጋር አገር ለቀቅን የሚያሉ ነጋዴዎች አሉ። በፊት ሲያመቻቹ ነበር የተሻለ አገር ለመልቀቅ ሲያመቻቹ የነበሩ ነጋዴዎች ይህን ክፍተት አይተው ለነገሌ ብለን ለቀቅን። እሱ ባለፈውም ተነጋግረናል። እውነታን የምንሰራ ከሆነ ጥይት እንኳ ቢተኮስ አይመታንም፣ ጥይቱ ይከሽፋል የሚል ተነጋግረናል። መጀመሪያ ላይ ግን ሚስጥር ጠባቂዎች መሆን አለብን። ስለዚህ አሁን ማን ነው ባለሙያ ቢባል እሱን ላይ ነግሩ ይችላሉ። ዋና የተ ነው ባሉበት እነዳኝ ባሉበት እየተባለ ተብሏል እንደሚባል የምናውቀዋለን። ይሄ ወደፊት መወሰዳለን። የእኛ ነው ባለሙያው ቢያንስ ትክክል ነው። አቶ ግርማቸው እንዳለ ባለሙያው ነው መወጋት መቻለ። ከግብር ከፋው የሚስተዋሉ ችግሮች ሀሳብ ለመስጠት ቅድም እንዳልኳችሁ አሁን ነው ግብር እንግዲህ እንዴት ይከፈላል ለማን ይውላል የሚለውን ግንዛቤ እያገኘን የመጣን። ያም ቢሆን ግን ጥቂቶቻችን ግብር የመክፈል ልምድ የለንም፣ አንወድም። እንዲያው ካርኔ ላይ የሚገባ ሰው ገና ካርኔ ላይ የሚቀመጥ ነገር። ስለዚህ አሁንም ወደፊት ችግር ገጥመናል ብዬ የምገምተው ሰው ጭራ ሰልጣጭ ሆኗል። አሁን ቅድም አቶ ፍቃዱ እንዳስቀመጥከው ከሐምሌ አንድ እስከ ሐምሌ 30 የሚል ይዟል። አሁንም ወደፊት ያለው ችግር በአብዛኛው ከቀስቃሹና ከባለድርሻ አካላቱ ከቀበሌ አመራሩ ጋር ነጋዴው የሚጋጨው አዋጁን ጥሳችኋል ይላል ሰው። አያውቅም፣ ያውቃል ሰዋችን እኮ አዋጁን ጥሳችኋል የማለት ችግር አለበት። ገቢውንም ነጋዴዎች ነን እኔ በእርግጠኝነት መናገር የሚቻል በገቢ ወይ በግብር አሰጣጥ ላይ ምናልባት የመንግስት ሰራተኛ ነው እንዲሁ በትክክለኛ ግብር ይከፍላል ተብሎ የሚታሰብ እኔም ደሞዝ ነው። ምክንያቱም የመንግስት ሰራተኛው በመንግስት እጅ ነው ደግሞ ይዞ ያለ ከዚያ ስለሚቆረጥበት። በግብሩ ላይ ግን ቅድም ስትሉት የነበረው ትክክል የመደበቅ ስራዎታቸው አሉ። እኛም ደግሞ ስናጠና ወይም ገቢ ሰብሳቢው መስሪያ ቤት የሚጭንበት ሊኖር ይችላል። ያ የማወቅ ነጋዴው ላይ ዝቅ እና ከፍ የማለት ባህሪ አለ። ራሱን የመደበቅ ችግር አለብን። በእኔ ይሄን ችግር ለመፍታት ወደፊትም ልክ እንደኛ እንደተሰጠው በእኛም ሆነ በእናንተ በቀበሌ ደረጃ መድረኮች ቢፈጠሩ የሚል ነገር አለኝ፣ የነጋዴውን እንትን ለማሳየት። ሌላው ከሐምሌ አንድ እስከ ሐምሌ ሶስት እንዴት እናስከፍላለን? እንግዲህ ትልቁ ፈተና የሚሆነው ይሄ ነው። ምናልባት ቅድም ያልኩት የኔ በስቶብኛል የኔ አንሶብኛል የመጀመሪያው ምዕራፍ አልፋችሁታል፣ አልፈነዋል። አምስት አመት ቁርጥ ግብር የቀነሳችሁ ሁለትም ተቀንሷል፣ ጥሩ ነው። የነበረም እንዳለ ሊጸድቅ ነው። እሱን አሁን አምስት አመት እንችላለን። ዛሬ በስቶብኛል፣ ዛሬ አንሶብኛል፣ እሱ አምና ላይ የታለፈ ፈተና ነው። ችግር የለብን። አሁን የሚሆነው ቅድም እንዳልኳችሁ ሐምሌ 30 ነው የሚል ሰው። ስለዚህ በእርግጥ አካሉ ልክ ነው። የራሱ አዋጅ አለው። ክልሉ ደግሞ የራሱን እቅድ ያወጣል፣ የክልሉን እንትን ለመሰብሰብ። ዞኑም የራሱን እቅድ ወረዳዎችን ለመሰብሰብ፣ ወረዳው ደግሞ ከቀበሌዎች ስልስል ዞሮ ዞሮ ወደዚህ ቀን መምጣት አለበት። ትክክል ነው እንትኑ። ስለዚህ ይህንን ለመሰብሰብ የሚያመችን እንደኔ በቀጠናዎች ቅድም ባላችኋቸውና ገቢ ሊሰበሰባቸው በተቀመጡ ቀጠናዎች ላይ ወይም ጣቢያዎች ላይ ለአንዳንድ ቀን ተገኝቶ ለነጋዴው ትምህርት ቢሰጥ። እዚህ በቅሬታን አስመልክቶ የሚመለከተው መስሪያ ቤት አይቶ ከሰባት መቶ ምናምን ሺህ በላይ ብር እያየ በአስተያየት እያደረገ ያለ አግባብ ጫና የተፈጠረባቸውን ችግራቸውን መፍትሄ እያስቀመጠ በመሄዱ እና በርካታ ነገሮችን አሁን ትምህርት አዘል ነገር ወስጃለሁ። በጣም ፍትሐዊና ግልጽ የሆነ አሰራር እየተሰራ እንደሆነ ነው የሚያመላክተው። እንግዲህ በዚህ መሰረት አሁን እዚህ መልካም አስተዳደር ላይ ምን አይነት መልካም አስተዳደር ችግር አለ በዚህ በግብር አከፋፈል ስርዓቱ ላይ የሚለው ላይ አንዳንድ አሁን እንደኛ ቀበሌ ተጨባጭ ሁኔታ የሚነሱ ነገሮች አሉ። አሁን ምንድን ያለ እዚህ ከግብር ጋር ከስራ ግብር ጋር ተያይዘው ተጨማሪ ግብዓቶች አብረው የሚወርዱ ነገሮች አሉ። እነሱ ምንድን ናቸው? እንደሌላ መልካም አስተዳደር ጥያቄ የሚያስነሱ ለምሳሌ የስፖርት ክፍያ ምን እየተባሉ ተደርበው የሚገቡ ነገሮች አሉ፣ ተደርበው የሚመጡ እነሱ ላይ ሀሳብ ብንሰጥባቸው እነሱ ራሳ አንድ አመት ሁሉ በበጀት አመቱ ክፍያ አይከፈል የሚል ነገር የለኝም። መከፈል አለበት፣ ለስፖርት ምክር ቤት መከፈል ያለበት ነገር መከፈል አለበት። ግን ደግሞ እዚህ ከስራ ግብር ጋር አብሮ የጥያቄ ማስነሻ እና ሌላም ተጨማሪ ጫና እየፈጠሩ ነው። ዘመን እናሳልፏል። በአዲሱ የበጀት አመት ደግሞ የሚጠበቅበትን የግብር እንትን መክፈል ግዴታ አለበት፣ ግብር ከፋው የሚለውን አምናለሁ። ነገር ግን አምና ላይ የተሰራው ማስታውሰው 27-28 እንዲህ አካባቢ ይመስለኛል 29 ቀድሞ እና እንደ አንድ የመልካም አስተዳደር ጥያቄ ሐምሌ አንድ ላይ ነው የምንከፍል የሚል
ንትርኮች ተነስተው ነበር ቀድሞ መገኘት ቀድሞ መግባት ማለት ነው። ለቆ ከመሩት ላይ ከፍል ይችላል። እንደገና ታች ያለን ነጋዴ ደግሞ ወደ ላይ የተሻለ ስራ የሰራ ከሆነ ይሄን የመለየት ስራ በእናንተ ጽፈት ቤት በኩል የመለየት ስራ ተሰርቷል ወይ የሚል ጥያቄ አለኝ። ሌላው የግብር ማሳወቂያ ቀድሞ ሁኔታ ተመቻችቷል ወይ የሚል ጥያቄ አለኝ። ምናልባት አሁን አዳዲስ ነጋዴዎችም አሉ፣ ነባር ነጋዴዎች ደግሞ ካምናው የሚጨምሩ የሚቀንሱ ስላሉ ቅድሚያ የሚከፍሉትን ግብር በደብዳቤም ሆነ በአካል በመገኘት የማሳወቅ ስራ ቅድሚያ ቢተገበር የሚል እንትን አለ። ሐምሌ 3 ቀን የሚለው ነጋዴው የሚከፍለውን ግብር ካላወቀው እንዴት ሊሳካልን ይችላል የሚል ጥያቄ አለ። ሌላ ያው በየጊዜው እናነሳውም እንትን የማይሉ ችግሮች ቢያንስ ዛሬ በተቻለ መጠን የወረዳ አመራሩም ሆነ የተለያዩ የሚመለከታቸው አካሎች ቢኖሩ ደስ ይለኝ ነበር። ለምንድን ነው አሁን እንደ ኤሌክትሪክ ኦፍቶ አንድ ቀንም ስናነሳ ነበር መብራት ኃይሎች ቢኖሩ ጥሩ ነበር። እናንተም በክልሎች ነው የሚጠና ተብሎ ምላሽ ተሰጥቶናል አንድ ቀን። ነገር ግን ክልሉ ያውቀዋል ወይ የኛን አካባቢ ተጨባጭ ሁኔታ የምታውቁት እናንተ ናችሁ። አምናም ብዙ ዝግብ የነበረበት ሁኔታ አለ። ቢያንስ ዋድ ስንት ቀን ምን ያህል መብራት ነበር ዘንድሮ እንዴት መከፈል አለበት የሚል ጥያቄ ተነስቶ ለሚመለከተው አካል እዚህው ላይ መፍትሄውን ማግኘት እንችል ነበር። ምናልባት አሁን የወፍጮ ግብር የሚከፍሉ ሰዎች 3 ወር የሆናቸው ተክለው ሊኖሩ ይችላሉ። ትልቁ ነገር በይግባኝ ሰው እንዲባዝና ስራ እንዲፈታ ይፈልጋል አይፈልግም እንዴት ለማገር ከሆነ በአቅም እንዲከፈል መግባባት ዋና በጽናት የተመሰረተ ግብር እንዲከፈልና ለዚያም ደግሞ ይግባኝ ሲል ለማይሰሙ ለማይታይለት ነገር ማለት ነው። እና ይሄንን ያው የማጥናትና በሀገር ያለውና የሌለውን በዘንድሮ አመት ማን ሰርቷል ማን አልከሰረም ማን እንዴ ፍቃዱ በእጁ ስላለ ብቻ ሳይመለሰ ብቻ ቀድመን ለምን ከፍለው ግብር ሳይሆን መወየት ያለብን በመጀመሪያ በ2009 ዓመተ ምህረት አፈጻጸማችንስ እንዴት ነው? የመርካም አስተዳደር ችግርስ ነበረበት ወይ? ያስገባነው ገቢስ ምን ያክል ጥሩ ነው የሚለው ብንወያይ፣ ቀጣይ ላይ ደግሞ ለ2010 ስን ግብር ስናስከፍል ምን ችግር ይገጥመናል? ያን ችግርስ እንዴት እንፍታ የሚል ቢሆን የተሻለ የሚሆን የሚመስለው። በዛ ላይ ደግሞ ተጨማሪ አለ ብዬ ማስበው ከባለሙያ ከንግድ ጽሕፈት ቤትም ከግብር አስገቢ መስሪያ ቤቱም ከነጋዴውም ብዙ ችግሮች እንዳሉ ይታወቃል። ይሄን ችግር በቀጣይ ላይ እንዳንደግመው መሆን ያለበት ብዬ ነው የሚወሰነው። ያው ጸረ ዲሞክራሲን ተፈጽሟል፣ የውዴታ ግዴታ ተፈጽሟል፣ ብዙ ነገሮች እንትን ተብለዋል። ድርጅት እስከመታሸግም ግለሰቦችም እስከመታሰር ተደርገዋል። በ2010 ግን ይሄ እንዳይፈጸም ነው አሁን የምክክር መድረኩ ያስፈለገ ብዬ ማስብ እና አውጋሽ ፍቃዱ ቅድም 2009 ላይ የተደረጉ ችግሮችን አይተን ለ2010 እንዳይደረጉ ለመፍታት ነው ሐሳቡ የዘረጋው የሚመስል እና 2009 ላይ አሁን እኔ ግብር አስገቢ መስሪያ ቤት ላይ ወይም ገቢዎች ላይ መደማመጦች አሉ፣ መረዳቶች አሉ። ይሄን እንዴት ነው የምንፈታው? አንድ ሰው እውነቱንም ይሁን ውሸቱን አቤቱታ ይዞ ይሄድ። በመጀመሪያ አቤቱታውን እህ ብሎ አዳምጦ ከዚያ በኋላ ከተረዳ በኋላ ይሄ ችግር እኮ እንዲህ ቢሆን ብሎ ማዳመጥ አለበት። በቃ እኔ አሁን በጣም የማይታይ ነገር ሰዎች ነንና ልንዋሽ ልንሰሳት እንችላለን። ለምንድን ነው ግን ችግሮችን ከመፍታት አንፃር ተደማምጠን የማንሰራው? ይሄ ይታያል አሁን መደማመጦች። ይሄንን ለቀጣይ ግን እህ ብሎ ማዳመጣል። ከዛ ውጭ አንድን ግብር ከፋይ ቀጥታ ዝም ብለህ ቆርጦ ከመጣል ለወደፊት ያለው ነገር አይበልጥም ወይ ነው የኔ እንትን። እና ይሄ ይታያል። ሁለተኛ ደግሞ አሁን ጋሽ ግርማ ቅድም በሰነዱ ላይ ዘርዝረዋል፣ እኛ ግብር ከፋዮች የተቀነሰልንም ኦ እንላለን፣ ያልተቀነሰውም ኦ ይላል። ይሄ በግልጽ መታወቅ አለበት። በቃ በነጋዴው በኩል
የከሌ ግብራቸው የነበረ ይህንን በአቤቱታው መሰረት ወይም በቅሬታ ሰሚው መሰረት ታይቶላቸዋል። ሌላም ያልታየ ሰው ካለ ችግሩን ለመፍታት ዝግጁ ነን ብሎ መስሪያ ቤቱ ንጹህነቱን ማሳየት አለበት ነው የኔ አቋም። አሁን እኛ ጋር ወጣቶች አሉ፣ ለወደፊት ብዙ ስራ የሚሰሩ ስራ ሞክረው ደግሞ ያ ስራ የቆመባቸው አሉ። በዛ ንግድ ፍቃድ ለማውጣት ሲመጡ ንግድ ፍቃድ ሰጪው መስሪያ ቤት ወደ ገቢዎች ይልካል፣ አሻራ ለመስጠት ማለት ነው። እዚያ ጋር ሲሄዱ አይ እንዲህ አይነት ስራ ትሰሩ ነበረ፣ በዚህ መስሪያ በዚህ ግብር ስላለባችሁ ይህን ፍቃድ አይሰጣችሁም ብለው የሚያቋርጧችኋሉ። በዚህን ስራ ስትሰራ ምን ያክል አፍርታል? ምን ያክል አግኝታል? እንዴት ነበር? ይህ አላዋጣ ቢሆኑ አይደለም ጥያቄ ያለ ቀጥታ እንዲህ ስራ ስለነበረ እንዲህ አይነት ጥናት አለብህ፣ ይህን ግብር ሳትከፍል ይህንን አይሰጥም አይባልም። ሌላ ስራም እኮ ሊገባ ሌላ ሰው የስራ መስክ ሊገባ ነው ይሄ ሰው ፈቃድ የሚጠይቅ እና ይሄስ እንዴት ይታያል እናንተ ጋር? ይህንን በመወያየት በመደማመጥ አይደለም ችግሩ ሊፈታ የሚችል? ቀድሞ የንግድ ድርጅቱን ከማሸግ ቀድሞ ያንን ሰው ይህንን ካላደርግ ይህ ፈቃድ አይሰጥህም ከማለት ቀስ ብሎ ወደ ስራ መስኩ እንዲገባ ማድረጉን እናንተ ጋርስ እንዴት እየታየ ነው የሚል ስህተት ይኖራል። እኔ ስህተትን ወስዶ ማስተካከል ነው እንጂ ስህተት አትስሩ የሚለው ነገር ተገቢም አይደለም። ቅድም ወደ ዋዳን አካባቢ የተነሳው ነገር ግን አፋፍ ላይ ቆሙ ሳይደረስበት ሳያጠና የመጣ ሰው ካለ ብትጠቁሙ ደስ ይለናል። እኛ ግን እዛ እናንተ ጋር ድርጅቱ ጋር ሄዶ ያስፈረመበትን ወረቀት አይተን ነው ግንበታም እንዴት አጠናኸውም እንዴት ነበረም የምንለው በዚህ አይነት መንገድ ስለሆነ በተቻለ አቅም ፍትሐዊ ለማድረግ እናንተን ሲያገኝ መረጃውን እዛ ጋር ፊርማችሁን እንድታስቀምጡ ተደርጎ ነው የሚመጣ። በዚህ ነገር ላይ እኛ በተቻለ አቅም ፍትሐዊ ለማድረግ እንሞክራለን። ግን ደረጃ ለዎች ቅድም ወንድሞች እንዳሉት ደረጃ ለዎች ሂሳብ መዝገብ እንዲይዙ ይፈለጋል። በኋላ እዚህም ግም አስከበሩም ስላለ ሂሳብ መዝገብ ያለያዘ ሰው 20,000 ብር ነው የሚቻል። እሱ ላይ በኋላ የምንነጋገርበት ሆኖ አሁን የያዝነው አጀንዳ አመርዋ ስለሆነ አመርዋዎች ጋር ስንሄድ ግን እዚህ ውስጥ ያለ ሰው አስተባብሮ እነሱን እንዲታደግ ነው የሚፈለገው። እንታደጋቸው ነው እያልን ያለ ነው። ከቅጣት እናውጣቸው ነው። በሶስት ቀን ይከፈላሉ? አዎ ይከፈላል። እንዴት አድርገን ነው የሚከፈል? ለምሳሌ የጨረቃ ያለ ሰው ሙሉ ለሙሉ እኛ አድርሰናል። የጨረቃ ስናገርም እንደነበረ ገቢዎችና ንግድ ጥቃቅን በተፈለገው መንገድ እየሰሩ አይደለም ብያ ነው ያቀረብኩት ሪፖርት ይ ሰምታችሁኝ ከሆነ ጥቃቅን ማደራጀቱን መስራት አለበት። ገቢዎች እና ንግድ ደግሞ ግንዛቤ መፍጠር እዛ ላይ በእነሱ መፍጠር አለበት። ፍትሐዊ ነው ፍትሐዊ አይደለም የሚለውንም እዛ ላይ ምላሽ እያገኘን እንሄድ ነበር። ሶስታችን የተለያየ የህግ ማዕቀፍ ነው ያለን። ይሄኛው የኔ ይበልጣል ግፊያ ስላለ የኔን ስራ ሊያስተወኝ ነው የሚል ነገር ስላለ ለዛ ነገር ለህዝብ ክንፉ ላይ ትኩረት ሰርቶ መስራት ችግር አለ። ምናልባት የኔ ጉዳይ ስለሆነ አይደለም፣ የግብር ትምህርት ስራ ስለሆነ አይደለም። እኔ ብዙ ጊዜ መድረክ እየፈጠርኩ አግኝቻችኋለሁ፣ ግን በተፈለገው መንገድ አልሄድንም ነው። ብንቀናጅና አብረን ብንሰራ የተሻለ ስራ እንሰራለን። መደማመጡም ይኖራል፣ የሰውም ችግር ይፈታለታል። እኔ ማስብ በዚህ አይነት መንገድ ነው። አሁን አንዱ መካሪ አንዱ አስመካሪ ይሆንና ሌላ ችግር ይፈጥራል። ከራሱ መስሪያ ቤት አንጻር አሁን ንግድ ላይ እኔ የማነሳው ምንድን ነው፣ ንግድ ባለሙያና የገቢዎች ባለሙያ ምንም ችግር የለባቸው እኔ እስከሚገባ አብረን እየሰራ ነው። ግን ያው እኔ እዚህ ጋር ፍቃዱም ስላለ ገረ ቢኖርም ደስ ይለኝ ነበር፣ አብዩ ቢኖርም ደስ ይለኝ። ተገናኙና እናንተ መስመር እያስያዛችሁ አንድ ጋር ሰሩን ስንል ችግር ክፍተት አለ ነው ውስጥ ሁሉም ወረዳዎችና ከተሞች እንዲህ አይነት የንቅናቄ መድረክ እንዲያደርጉ የተደረገበት ምክንያት ምንድን ነው? የዘመቻ ስራ ትኩስ ሲሆን ትኩስ ሆኖ እንዳይረሳም ስለሚፈለግ ሌላም ስራም ስላለ ተጨማሪ ስራዎችም የክረምት ስራዎች አሉ፣ በርካታ ስራዎች ማለት ነው። ስለሚታወቅ ከግብርና ጋር ተያይዞ ሁላችንም የምንገባበት ስራ ነው። ከዚህ ጋር ተያይዞ ቀድመን
እናንተ እንደውም የተሻለ ነው በመጀመሪያው 15 ቀን የተደረገበት ሁኔታ የተበታተነ እንደየአካባቢውና እንደየወረዳው ተጨባጭ ሁኔታ ከ15 እስከ 21 ስለተባለ የተበታተነ ቀበሌ ያለበት አካባቢ ቀርሞ ማረክ ነገር ግን አሁንም 15 ቀን እንዳይረሳ ይሄን መሰረት ያደረገ ከዚህ በፊት ካሉት አመታት ትምርት ወስደንባቸው ነው ይሄን ያደረገ ከዚህ በፊትም ቀድመን አርገን አይተናል 10 ቀን ሲቀረው 5 ቀን ሲቀረው አርገን አይተናል ውጤታማ የሚሆነ የትኛው ነው የሚለውን መሰረት ያደረገ እንደሆነ ታሳቢ ይደረግ የሚል ሐሳብ ስላለኝ እንደ ተቋም ስንወስድኛ አንደኛ ማስተማርና ማዳመጥ አስተያየት ሰጥቶ አስተያየት ተክም ቋም አገልግሎት ፈልገው የሚመጡ ባለጉዳዮችን መጀመሪያ ማዳመጥ የመጡበት ነው በትክክል ካዳመጥን በኋላ ማስረዳት ይጠበቅብን በትክክል ማለት ነው ይሄ ሲሆን ደግሞ ባለጉዳዩ ደግሞ የሚወስደው አለ ማዳመጥ አለበት የራሱን ብቻ ዝም ብሎ ተናግሮ የሚሄድ ከሆነ መግባባት አይፈጠርም ስለዚህ መሰረታዊ ነገር ስለሆነ እኛም ምን ወስደው ነው ከዚህ በፊትም ያነሳናቸው ያለ ችግሮችን እየቀረፍ ነው ሜዳልብን ብለን ቁጥራን ያስቀምጥ ነው ያሰው ነው አሉ ስለዚህ ካዳመጥናችሁ ካዳመጣችሁን መፍታት ይችላል ስለዚህ ይሄ መሰረታዊ ነገር ስለሆነ እኛ ጋርም ያሉ ችግሮችንም ማስተካከል አለብን ማረም አለብን የሚለው ነገር መያዝ አለበት ከዛ ወጪ እንደ ተቋምም እንደ ባለጉዳይ ሚስጥር መጠበቅ ያስፈልጋል በሚስጥር የሚሰሩ ስራዎች ያው ሚስጥር ባይባልም ባለፈው አመት የሰራነው ስራ ግን በሚስጥር የሚሰሩ የሚታገል አንድ የንግድ ተወካይ በትክክፍታ የሆነ የቀን ገቢ እንዲጠና የሚታገልን ሰው እሱ ነው እንዲያረጋውና የሚል ካለ በጣም ትክክል ያለው ማለት እዚያ ያለ አካል ተፈራርሞ ይወጣ ካለ የሚጠየቀው ሁሉም ስለዚህ ቢያወጣም ከተጠያቂነት አይደለም ራሱ እንደ ሐሳብ ባይሰጥም ሐሳብ እንደሰጠ እንደተስማማበት ስለፈረመ ይሄ ያለማወቅ ችግር ነው ደረጃው በየደረጃው ያለ አመራርም ሆነ የሚመለከተው አካል ተችቶት አጽድቆት ኦሬዲ ማለት ነው ስለዚህ እንዲህ አይነት ሚስጥሮችን የማውጣት ዝቅ አርጎ ደግሞ የሚጥልባችሁ ታክሶች አሉ ለምሳሌ እህል ማለት ጥራጥሬ አጠቃላይ ዝቅ ነው ያደረጋችሁ ታክሶች ማለት ደረጃ ላይ ተሆኑ የጸጉር ቤትን ያህል የደረጃ አመራር የማይከፍል ግብር ከፋይ አለ ይሄን መለየት አለባችሁ እናንተ መንግስት እንደውም የሚሰራውን ሳይሆን የማይሰራውን ነው የሚለው አይደለም ጸጉር ቤትን በደረጃ ከጥራጥሬ ሁለተኛ ነው ያለው መጠጥን መጥምስ እህል ካለ እንትሽሩ እህል ካለ አብዛኛው የሚመገበው እህል ስለሆነ እሱን ታክስ ባረገው ችግር ነው ጸጉር ግን አስፈላጊ ከሆነ በመቀስ ይችላል እንትሽሩ ማለት ነው እንትሽሩ ነው ያልኩ እንትሽሩ ታክሱ ካፍ የሚያደርግ መጠጥ ውሃ ይጠጣል ቢራ ሲጠጣ ይሄ ለእግዚአብሔር ጉርና እንዲህ አይነት እና አይነት ግብር ከፋዮች ላይ ሰብስቡልኝ ብሎ ታክሱን ካፍ አድርጎታል ሶ እንዲህ አይነት ግብር ከፋዮች አሁን የቀን ገቢ ስታጠነው በትክክል ስታጠነው ታክሱን ስታበዛ ከላይ ይመጣል ያኔ መንግስት ያሳድደልኝ ነው ግን መጀመሪያ የንግድ ዘርፉን ኢንቴንሽናል ተረጋግጥ ስለዚህ ይሄን መሰረታዊ የሆነ ችግር ሰላለ ይሄን በደንብ ማስረዳት አለብን ከኛም ጋር ተያይዞ ማለት ነው በቃ ይሄን ማለት ነው ሆቴል ቤት ገብቶ የሚጠጣን የሚበላን ዳቦ ከፋር ቦታ ዳቦ ብቻ የሚሸጠውን ግብር ከፋይ ደግሞ ታክሱን ዝቅ አርጎ ይለው ታክስ ይለው ግብር ብቻ ይለው ዳቦ ብቻ የሚሸጥ ግብር ብቻ ይለው ዳቦ ጨምሮ የሚሸጥ ግን ሆቴል ታክስ ነው ለምንድን ነው እንዲህ አይነቶችን ኢንቴንሽኖችን እያጠና እህልን ከ10% ወደ 5% ዝቅ ያደረገው ትርፍ ማለት ነው አሁን ይሄን ነጋዴ 5% ብቻ ናቸው ትርፍ 95% ወጪ አድርጎ ነው ያዘለቸው ስለዚህ አብዛኛው እንትን ወደ ንግድ ወደ እህሉ ንግድ ገብቶ ህዝቡን እንዲመግብለት ነው የሚፈልገው ይሄም የታክስ ህግ የታክስ መርህ ይሄ እንግዲህ በተለያዩ መድረኮች በርካታ መድረኮችን በዚያ አመት ለመፍጠር ሞክረናል በፈጠርናቸው መድረኮች ሁሉ ይነሳ የነበረው የግብር ፍትሃዊነት ችግር አለበት ነው እንግዲህ ይሄ የግብር ፍትሃዊነት ችግር አለ የለም የሚለውን ነገር ምንም የምንደራደረው ነገር ሳይሆን የግብር ፍትሃዊነት ይኖራል ከዚህ ቀደም የነበረ አሁንም ያለ ቀጣይም የሚቀጥል
የግብር ፍትሐዊነት ምናልባት በየጊዜው ለማጥበብ እየተመካከል ከህብረተሰቡ ጋር እየተመካከል ለማጥበብ እንችል ይሆናል እንጂ እስከ መጨረሻው የምናጠራበት ወይንም ፍትሐዊ ነው ብለን የምንደመደምበት ሁኔታ አይኖርም። ምክንያቱም የምናጠናበት ስልት ባህላዊ ኋላቀር አስተሳሰብ ያለበት ኋላቀር የጥናት ስርዓት ያለን የግብር አሰባሰብ ያለን ኋላቀር አስተሳሰብ ያለበት ስለሆነ እሱን በዘመናዊ ወደ ዘመናዊ እስካልቀየር ነው የግብር አሰባሰባችንን ቀልጣፋ ፍትሐዊነት እንዲኖረው ለማድረግ ዘመናዊነት ካላላበስ ነው በስተቀር በምንም ታምር ፍትሐዊነት ይረጋገጣል የምንለው ነገር አይኖርም። ይሄ ማለት ጥናት የምናጠና ወይም ግብር የምንሰበስብበት በሶስት መንገዶች ነው። አንደኛው በግምት ነው። በግምት ማለት ምንድነው? እከሌ ከከሌ ይሻላል፣ እም ከሌ በዚህ ሳምንት ይሄን ያህል ሽጧል፣ በዚህ ቀን ይሄን ያህል ሽጧል፣ ሽያጭ አከናውኗል፣ ስለዚህ ይሄ ይሁንለት የሚል የስምምነት የሚመስል የጋራ ስምምነት የሚመስል በግምት የሚጣል ወይም በግምት ጥናት የሚደረግበት ነው። ሁለተኛውና ዘመናዊ ቀጣይም ህብረተሰቡ እንደው ማህበረሰቡ የግብር ከፋዩ ተከትሎት ቢሄድ የምንለው የሂሳብ መዝገብ አያያዝ የሰራውን ስራ በየቀኑ እየመዘገበ ሂሳብ እየያዘ ሽያጩ እና ግዢውን እያስቀመጠ በዛ ልክ ትርፉን እያሰላ በዛ መንገድ ሂሳብ መዝገብ ይዞ ሂሳብ አሰርቶ በመጨረሻ ግብር ይሄናል ነው እራሱ አውቆ ግብሩን መጥቶ እንዲከፍል የምናደርግበት ስርዓት ነው። ይሄን ስርዓት አሁን ጅማሬው ያለ እንደኛ ወረዳ እንዳገራቀፍም የሚበረታታ ቀጣይ ከግብር ከፋዩ ጋርና ተቋሙ በአንድነት ተቀራርበው ሊሰሩ የሚችል መንግስትና ህብረተሰቡ ሊግባባበት የሚችል ትልቁ ስርዓት ይሄን ስናደርግ ነው። ይሄን ለማድረግ እንግዲህ ገና የግንዛቤ ፈጠራችን ስራችን ደካማ ነው። ህብረተሰቡ አዲስ ስርዓትና ይሄንን ወደ ሂሳብ መዝገብ ለመግባት የሚያደርገው ነገር በፍርሃት ላይ ተመሰረተ ከመሆኑ ጋር ተያይዞ ያን ያህል በሚፈልገው ልክ እንኳን አስገዳጅ ናቸው ተብሎ የደረጃ ያላቸው ደረጃ ሀሌታዋና ለግብር ከፋዮች የግድ የግዴታ ሂሳብ መዝገብ የሚያዝ ግዴታ ያለባቸው ከመሆኑ ጋር ተያይዞ እነሱን እንኳን ለማስገባት ገና ዳዴ ያለ ነው። ከ301 ግብር ከፋይ 89 ግብር ከፋይ ነው ገና ደረጃ ሀል ማን ነው ለ ወደ ሂሳብ መዝገብ ያስገባ ነው። ሀሌታዋ ሙሉ በሙሉ ገብቷል። ስለዚህ የሚቀረን እንኳን አለ እንኳን ደረጃ ሀመሮሃን ወደዛ ለማስገባት እና ከዚህ አኳያ የሚቀር ነገር እንዳለ ታሳቢ ይደረግ። ሶስተኛው በግብይት መረጃ ነው። ይሄ የሚያደራድር ነገር ስላልሆነ ሽያጭ ለሆነ ድርጅት ስናከናውን ያ መረጃ ይመጣል። በዛ መሰረት ግብር ይወሰናል ማለት ነው። በእነዚህ በሶስት መሰረታዊ የግብር መሰብሰቢያ ወይንም የጥናት ስልታችን እነዚህ ሶስቱ ስልቶች ሲሆኑ ከዚህ ትልቁና አሁን የሚያከራክረን ፍትሐዊነቱን እንዳናረጋግጥ የሚያደርገው የግምት ስራችን ነው። እንግዲህ ይሄን ግምት ስራችንን በተቻለ መንገድ ለማቀራረብ በየጊዜው ስራ ይሰራል። እንደተባለው በየአምስት ዓመቱ በተለይ የደረጃ ሀመሯ ግብር ከፋዮችን በየአምስት ዓመቱ ጥናት እየተጠና ቁርጥ ግብር እንዲሆንና በዛ መንገድ በተደራጀ ፍትሐዊነቱን በጠበቀ መንገድ ግብር እንዲከፍሉ ለማድረግ ስራ ይሰራል። ሁለት መንገድ ማየት ተገቢነት አለው። እኛም እንድንወስደው ድርሻችንን ወስደን ሌላውም ድርሻውን እንዲወስድ የምንፈልገው ከመደማመጥ አኳያ እንግዲህ አገልግሎት አሰጣጣችን ላይ አገልግሎት የሚሰጠው ባለሙያ ቅንነትን ወስዶ የሚመጣውን ሰው የሚመጣውን ባለጉዳይ ገንዘብ ይዞ ነው የሚመጣ። ገንዘብ የደም ስር ነው። ምንም ይሁን ምን ወይ በስቶበታል ወይ አንሶበታል ወይ ትክክለኛ ነው። ስለዚህ ቀድም እንደ ድንቃየው ስልት እንደነበረ ሁሉም ሰው በስቶብኛል የሚል አመለካከት ነው ያለው። እንግዲህ እኔ እስካሁን 2 አመት እዚህ ተቋም ላይ ተቀምጫለሁ። አንድም ሰው ትክክለኛ ግብር ተጥሎብኛል ያለኝ የለም። ሁሉም ሰው በስቶብኛል። እንግዲህ የሁሉም ሰው ደግሞ መቀነስ አስቸጋሪ ነው። ይሁንም አይደለም ትክክለም አይደለም። ስለዚህ የሚመጣው ሰው ለማስቀነስ የሚመጣ ሰው እንዳለ ሁሉ ባለ ያ ተቋሙ ላይ ያለ ባለ ጉዳይ ምን ማን ነው አስተናጋጅ አገልግሎት ሰጪ ምንም ይሁን ምን ህዝብ ነው የወከለው እዛ ቦታ ላይ ምንም ይሁን ምን የሚገባው ገቢ አገርን ሊለውጥ የሚችል ልማት ሊያመጣ የሚችል ገቢ እንደሆነ ታስቦ የሚሰበሰበው ገቢ ለአገር እንደሆነ ታስቦ
ከዛ ከሚሰበሰቡ ገቢ ደግሞ እዛ የተቀመጠ ባለሙያ የሚከፈለው ከዛ እንደሆነ ከህብረተሰቡ የሚሰበሰቡ ገቢ ነው ዝሮ ደሞዝ ሊሆን የሚችል ስለዚህ አገልግሎት ሰጪ ነው አገልግሎት ሰጪ ደግሞ የሆነ ደንበኛ ንጉስ ነው እንደሚባል ምንም ይሁን ምን አክብሮ ተነስተው ጤና ይስጥልኝ ብሎ ያንን የመጣ ባለ ጉዳይ ቁጭ ብሎ እስኪ ምንድነው ችግሩ ብሎ አዳምጦ ያዳመጠውን ደግሞ ትክክለኛውና ወቅታዊ የሆነ ትክክለኛ ምን ላይ ሰጡ የሚሆነውን ይሆናል የማይሆነውን ደግሞ አይሆንም ይማለት ግዴታ አለበት በዚህ ሁኔታ ላይ እኔ እዚህ ተቋም ላይ ፈላጭ ቆራጭ ነኝ ብሎ እንደፈለገው የሚፈነጭ እንደፈለገው የሚዘል ባለሙያ ካለ መስተካከል አለበት እኔ ከዚህ በሁሉ መድረክ የምናገረው ነገር እከሌ ያላችሁ አምጡ በተጨባጭ መረጃ እከሌ እንዲህ አድርጓል ወደ ተጨባጭ እስከ ማባረር የሚደርስ ፍርሃት አለ እስከ ማባረር በቃ ማይሰራ ህዝብ ማያገለግል ባለሙያ ካለ ህዝብን ማያዳምጥ ባለሙያ ካለ ከቦታ ይነሳል ሌላ ቦታ ይሰጣል የሚመጥ ነው ከዛም በላይ ደግሞ ከሆነ እስከ መጨረሻው የሚባረርበት ፍርሃት አለ ይሄንም ይሁን ከኔ ጀምሩ ከማንም ጀምሩ በዚህ ሰዓት ላይ ማንንም ሰው እንደፈለገው የሚናገርበት እኔ ፈላጭ ቆራጭ ነኝ ሆኖ እንደፈለገው የሚናገርበት የሚያደርግበት ፍርሃት አይደለም አሁን ያለንበት ፍርሃት ይሄን አይደለም ግብሩ ከተነገረው በኋላ ቀንስልኝ ይላል አይ አይቀንስም አንተ እንዲህ ይሰርታል እና በሰራስ አልፈራውም ብሎም ሊከራከራል ኖ በቃ ይሄን ስለሰራ ይሄን መረጃ ስለአገኘ መክፈል ያለበት ነው ተውሎ ሲነገረው ኦኬ ብሎ ፍርሃቱን ተጠብቆ ከዛ በኋላ ምድር መሪያ ማረግ ያለበት ያሰ አግባብነት የሌለው ከሆነ ቅሬታው ማቅረብ በደብዳቤ ቅሬታውን አይቶ ደግሞ ከዛ በኋላ ይግባይ መሄድ ከይግባይ በኋላ እስከፈለገው እስከ ፍርድ ቤት መሄድ እስከ ሰባር ችሎት እስከ ፌደራል መሪ መብት ስላለው በዛ መንገድ መሄድ ያለበት መብቱ ማስጠበቅ ያሁን ያለው ቆሞ የሚሳደባል እኔ በጣም ሳብ አድርጌ ከባለሙያ ጋር የሚጣለውን ሁሉ በርካታ ጊዜ መከራለሁ ስለዚህ በቃ ስድብ አገኛለሁ ቆይ አንተ ምን ስለሆነት ነው ምናምን በቃ ምን ፈልገ ነው ከኔ ገንዘብ ፈልገ ነው ወይ እንዴ 930 እዚህ ቤት ያለውን ሰው ሐሳብ ይሰጥበት የተወሰነ አንድ ሁለት ሐሳብ ይሰጥበት ባልም ስለሆነ የኛ ደግሞ አብዛኛው አሁን ሰኞ ማክሰኞ እያን ያጀት ከቻለ እኔ አሁን እስከ ልክ ነው መብቱ ነው እስከ 30 መብት አለ ያንን ሰው ግን የሚቀረን 20 ምናምን ቀን ምንድነው የሚያገኘው በዛ 20 ምናምን ቀን ያን ያህል አሁን ገንዘብ ይቋጥርበታል ሌላ ምንድነው ነገር ያን ያህል ስለዚህ ደግሞ አብዛኛው ነገሮቻችን ግብር እንዳለበት ያቀል በእጁ ቋጥሮ እንደሚቀመጥ እናውቃለን ስለዚህ የቋጠረውን ለግብር የቋጠረውን እስከ 30 ከመጠብቅ 29 ከመጠብቅ ባጭር ቀንኛ ግብር አሰባሰባችን ለፈጣን ለማድረግ በጊዜው የሚሰበሰቡም ወደ ልማት ይገባል በነገራችን ላይ በሚቀጥለው በጀት ላይ ተጽዕኖ ያሳድርብናል በጊዜ ሰብስበን ወደ ልማት ካላስገባን የምናስባቸው ቁጥሮች ከእያንዳንዱ ህብረተሰብ የሚሰበሰብ ገቢ ላይ ነው የተመሰረተ ነው ስለዚህ የሚገኘው ገቢ ቶሎ ወደ ልማት ማስገባት የምንችልበት እድል እንዲኖር እኔ ባጭር ቀን በተባለበት ቀን እስከ 3 በሚለው እና በኋላ ሳሳም ሰጥበት እናንተ አብዛኛውን ቀበሌዎች ስራም ስለሚኖርባችሁ በ29 30 ብንጠቀም እሱን እድል ቢኖረን የሚል ነገር ነው ያለኝ እንደኔ